ስሜ ቀሲስ ሳምሶን በቀለ ይባላል። ኃላፊነቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናትና ቤተሰብ ጉዳይ ድርጅት ዋና ስራ አስኪያጅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናትና ቤተሰብ ጉዳይ ድርጅት የዛሬ 46 ዓመት ቅዱስ ቤተክርስቲያን በወቅቱ ከነበረው ድርቅ አኳያ በተለይ ወላጅ የሌላቸው ሕፃናት ቁጥራቸው ከመጨመሩ በተለይ ድርቁና ረሃቡ እናቶችና አባቶች ህይወታቸውን እየቀጠፈ እና ልጆች ያለወላጅ እየቀሩ ያ ይሄ ክስተት በመኖሩ ምክንያት ቤተክርስቲያን አስባ በተለይ ጊዜያዊ ድጋፍ በተለይ የነፍስ አድን እርዳታ ለመስጠት ያቋቋመችው ድርጅት ነው። ግን የነፍስ አድን ብቻ አልነበረም። ከዛ ከነፍስ አድን በኋላ ህፃናቱ ለሀገርና ለወገን ጠቃሚ እንዲሁ ዜጎች እንዲሆኑ አሳድጋ አስተምራ ለቁም ነገር ለማብቃት ነው ይሄን ድርጅት የመሰረተችው። በዛ መሰረት ያው ስራውን ቀጥሎ በ36 ማዕከላት በመላ ኢትዮጵያ በወቅቱ ኤርትራን ጨምሮ ከ42000 ህፃናት በላይ አሳድጎ ለቁም ነገር አብቅቷል። ይሄ ድርጅት ያው የቤተክርስቲያን ማህበራዊ ተልእኮን የሚወጣ ድርጅት ነው። አሁን ካለው ወቅታዊ የኮሮና የመከላከል እንቅስቃሴ አኳያ ድርጅታችሁ እንዴት ነው እየተንቀሳቀሰ ያለው? እንግዲህ አሁን በወቅቱ የምናየው ነገሮች አሉ። በተለይ በሀገራችን በተለይ በመላው ዓለም እጅግ አስፈሪና አስደንጋጭ በሆነ መልኩ የኮሮና ቫይረስ በወረርሽኝ መልክ ያው እየተቀጣጠለ ነው ያለው። ከዚህ ከበሽታው አኳያ እንግዲህ በተለይ ልጆቻችን የቤተክርስቲያን አሁን በዚህ ጊዜ ያሳደገች የምትገኛቸው አሉ። በማዕከላት ውስጥ በኮሌጆች በዩኒቨርሲቲዎች በማህበረሰብ ውስጥ ወደ 4393 ህጻናት አሉን። እንደገና ደግሞ በጠቅላላው ማለት ጥቅተኛ ያልሆነ ድጋፍ የሚደረግላቸው ወደ 22648 የሚደርሱ ህጻናትና ችግረኛ ወላጆች ወይንም ደግሞ ቤተሰቦች አሉ። ስለዚህ እነዚህ ልጆች እና ወገኖች ራሳቸውን ከኮሮና ቫይረስ እንዲከላከሉ ያው መንግስት በሰጠው መመሪያ እንዲሁም ደግሞ ቅድስት ቤተክርስቲያናችን በቋሚ ሲኖዶስና በቅዱስ ፓትርያርኩ በኩል በተላለፈው መልእክት መሰረት ጥንቃቄ ማድረጉ ስራ እየተካሄደ ነው። በተለይ እርዳታ ሰጪዎቹን እየጠየቅናቸው ነው። ያው እኛ በአቅማችን የምናደርገውን ያደረግን ሳለን በተለይ ድጋፍ የሚሰጡን እስካሁን ያሉ አሉ። ለነሱ መልእክት አስተላልፈናል። ለሱም እንቅስቃሴ ያደረጉ ነው። በተለይ ራሳቸውን መከላከል እንዲችሉ ንጽህና መጠበቂያ የሚሆኑ በተለይ ሳሙና እጅግ በጣም ወሳኝ ነው። አስፈላጊ ስለሆነ የእጅ ጓንት፣ ማስክ እና ደግሞ ሳኒታይዘር ምናልባት በአቅምና አልኮል እነዚህ ነገሮች እንዲሟሉ ምናልባት ደግሞ የምግብ እጥረትም እንዳይከሰት ደረቅ ነገሮችን ደግሞ መግዛት እንዲያስችል እሱንም ጥያቄ አቅርበን እየተጠባበቅን ነው የምንገኘው። በአሁኑ ሰዓት እንግዲህ ኮሮናን ለመከላከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማጠን ስነስርዓት እየተካሄደ ነው ያለው እና መቼ ነው እጥሙ መካሄድ ያለበት ብሎ ያስባሉ? እንግዲህ ቤተክርስቲያን ቀደም ብዬ እንደገለጽኩት በቋሚ ሲኖዶስና በቅዱስ ፓትርያርኩ መልእክት ተላልፏል። በአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መልእክት እንደተላለፈ እናውቃለን። መላው በተለያየ አጥቢያዎች ማይጠንትን እንዲያደርጉ ጸሎተ ጣን ደግሞ በቤተክርስቲያን ስርዓት መሰረት አካባቢውን እንዲያጥኑ ተብሏል፣ ታዟል። በዛ መሰረት እኛም አይተናል። ጥሩ ነው። ይሄ መጽሐፍ ቅዱሳዊ መሰረት ያለው ስለሆነ በተለይ ወረርሽኞች በሚመጡበት ጊዜ እግዚአብሔር የሚለመንበት በተለይ ነቢየ እግዚአብሔር ሙሴ ሊቀ ነቢያት ሙሴ እሱ ለወንድሙ ለአሮን ባዘዘው እግዚአብሔር ፈቅዶ እግዚአብሔር ነግሮት ባዘዘው መሰረት በጊዜው ማይጠንት ታጥኖ በሽታ ሁሉ ተወግዷል። ስለዚህ ቤተክርስቲያን ደግሞ መሰረቷ ራሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ፈጣሪ ስለሆነ በደሙ ስለተዋጀች ይህንን ተግባር ሁልጊዜ የምታከናውነው ነው። ይሄ ሁልጊዜ ያለ ነው። በየጊዜውም እንዲህ አይነት ችግሮች በሚኖርበት ጊዜ ቅድስት ቤተክርስቲያን ለዚህ እንደገና አዲስ የምታወጣው ስርዓትም የለም። ቀድሞ ያለ እና የተገበረችው ስለሆነ በዚህ መሰረት እየተካሄደ ነው። ሁሉም በየእንግዲህ ቅዱሳን ቀድሞም ቢሆን ቅዱሳን ፓትርያርኮች ይህን መልእክት በየጊዜው ያስተላልፋሉ። አሁንም ያሉት ቅዱሳን ፓትርያርኮች ይህንን ትእዛዝ አስተላልፈዋል። እንግዲህ የቤተክርስቲያናችን አባቶች ይህ ትእዛዝ ሲያስተላልፉ ህዝቡ መስማት ያስፈልገዋል። ምክንያቱም
የአባቶች ትእዛዝ ነው የአባቶች መመሪያ ነው ስለዚህ ይሄንን እኛም ራሳችን ምን ተገብረው የአባቶቻችን ትእዛዝ መመሪያም ነው አስፈላጊም ነው አስፈላጊም ነው ነሱ ኃላፊነታቸውንም እየተወጡ ነው ስለዚህ እኛም ደግሞ በየደረጃ ያለን ኃላፊነት መወጣት ነው መንፈሳዊ መንፈሳዊ አገልግሎት መስጠት ከዛ ከመንፈሳዊ አገልግሎት ባሻገር ያሉ ቅድመ ጥንቃቄዎችን እነዚህ መደረግ እንዳለባቸው እኛም ያው ቀድመን አቀደን ያው የተንከሳከሰን ነው የምንገኝበት ስለሆነ ይህ ማይጠንት ስነ ስርዓቱ እጅግ አስፈላጊና ወቅታዊ ነው እና ደግሞ መፍትሄም ያመጣል ወርሽሙት ከሰጡ ብቻ ነው ማጥንት አይ የማይጠንትማ ማይጠንት እኮ ሁሉ ጊዜ በስርዓት ቤተክርስቲያን የማይጠንት አለ ምክንያቱም ቅዳሴ ሲቀደስ ማይጠንት ይታጠናል ጊዜያት አሉ በቅዳሴ ሰዓት የሚታጠንበት ጊዜ አለ በተለይ ቅዳሴያኑ በተለይ ገባሬ ሰናይ ካህን ማለት ነው ገባሬ ሰናይ ካህንና ንፍቁ ካህን እየተፈራረቁ የሚያጥኑበት ስርዓት አለ ከዛ ባሻገር ደግሞ ታቦተ እግዚአብሔር ሲወጣ ታቦታት በየአጥቢያዎቹ በእግዚአብሔር ስም እንደገና ደግሞ በቅዱሳን በእመቤታችን በቅድስት ድንግል ማርያምና በቅዱሳኑ ስም የተሰየሙ ታቦታት በሚወጡበት ጊዜ የማይጠንቱ ስርዓት ባለበት ነው እንዲሁም ደግሞ በስርዓተ ማህሌትም እንደዚሁ ይካሄዳል ስለዚህ ይሄ የኖረ ነው የኖረ ስርዓት የነበረ ስርዓት ስለሆነ ቤተክርስቲያን ያው ለሷ አዲስ አይደለም ይሄ ግን ድንገተኛ ወረርሽኝ በሚከሰትበት ጊዜ ወረርሽኙ ለመቅታት እግዚአብሔር እንዲለመን ምክንያቱም እግዚአብሔር በማይጠንት ይለመናል ምክንያቱም እጣኑን ቅዱሳን መላእክት ያሳርጋሉ ለእግዚአብሔር ልመናን ነው እንደገናም ደግሞ ወረርሽኙ ማሰጎጃ መንገድም ስለሆነ ቤተክርስቲያን ይሄንን አምና መታደርገው ነውና የኖረ ስርዓት እየተተገበረ ያለ ነው አሁን ደግሞ እስቲ ወደ እናንተ ተቋም እንምጣና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የህፃናትና ቤተሰብ ጉዳይ ድርጅት ነው አሁን ላይ ያለበት እንቅስቃሴ ምን ይመስላል በተለይ ደግሞ ወጣቱ ላይ ከተለያዩ ሱሶች እንዲወጡ ህፃናቶች አሉ ሴቶች አሉ በስፋት የሚሰሩባቸው ግን ወጣቱ ላይ በተለይ የምታደርጉት እንቅስቃሴ አለ እንግዲህ ምንድነው ያው ይሄ የቤተክርስቲያኒቱ ተቋም የህፃናት ነፍስ ጉዳይ ድርጅት ለህፃናቱን አሁን ያሉትን በማዕከላት ውስጥ ያሉትን እንደገናም ደግሞ በህብረተሰብ ውስጥ ያሉትንም ጭምር በስነጓር ያነጸ ነው የሚያሳድገው አሁንም እንደዛ ነው ምክንያቱም ጥሩ ዜጎች መሆን አለባቸው እና የሚወጡት በአብዛኛው ሲታይ ውጤታማ ናቸው ምናልባት አንዳንድ አልፎ አልፎ ከመታይ በስተቀር እሱም ቢሆን ይሄ እንግዲህ በ100% ሁሉ ነገር ማይሳካበት ሁኔታ ሊከሰት ይችላል ዞሮ ዞሮ ግን ብዙዎቹ ማለት ይቻላል ለቁም ነገር የሚበቁ ናቸው በተረፈ ግን ከዚህ ከደባል ሱስ ጋር በተያያዘ ነፃ ናቸው ማለት ይቻላል ምክንያቱም በሚያድጉበት ጊዜ ዝም ብሎ የተለመደውን ምግብ ልብስ መጠለያ ብቻ አይደለም ከዛ ውጪ ሰልቡናዊ ድጋፍ የሚደረግላቸዋል ሞግዚቶች አሏቸው እነዚያ ሞግዚቶች ይህንን ሁሉ ምክር የሚሰጡ ናቸው ስለዚህ በዚህ ምክር መሰረት ታንጸው ነው የሚያድጉ ታንጸው ስለሚያድጉ በዚህ ጉዳይ ላይ ጠንካራ የሆነ ስራ አለን ጠንካራ ያለ አሰራር ነው ያለን ስለዚህ ነፃ ናቸው ማለት ይቻላል በአንጻራዊ ነፃ ናቸው ከሌላ ሁሉ ከተወሰኑ ወራቶች በፊት ከእናንተ ተቋም እንግዲህ አድገው የወጡ ስኬታማ የሆኑ ልጆች ያቋቋሙት ማህበር ነበር እንዴት ነው እንቅስቃሴው ወጣቶችም ስለሆኑ ጥሩ ነው አሁን ባለው ሁኔታ እንቅስቃሴው ጥሩ ነው ገደምባቸውን ጨርሰዋል ያው በዚህ በህፃናት ነፍስ ጉዳይ ድርጅት ስር ነው ይሄ ማህበር የተቋቋመው እና እነዚህ አዳጊዎች ማህበር አባላቱ ያው አብዛኛዎቹ በጥሩ ሁኔታ ላይ የሚገኙ ናቸው ራሳቸውን ችለው ሀገራችንን የሚያገለግሉ የሚገኙ መስላዩ አቋሞች ማለት ነው ስለዚህ እነሱ ደግሞ የራሳቸውን ጥረት ማድረግ ምክንያቱም አንዱ የተመሰረተበት ዋንኛ አላማ ድርጅቱን የማገዝ ነው ምክንያቱም ድርጅቱ አሁን ያለበት እና በፊት የነበረበት ቆመናው አንድ አይደለም ለምን ሲመሰረትም ከውጪ በሚገኝ እርዳታ ስለሆነ እርዳታው ደግሞ እየቀነሰ ሲመጣ እርዳታው መተካት ያስፈልጋል እንደገና ደግሞ ችግሩም ብዙ ነው አሁን ባለው የተባበሩት መንግስታት የህፃናት መርጃ ድርጅት እንደ አውሮፓ አቆጣጠር በ2018 ባወጣው መረጃ በኢትዮጵያ ውስጥ ከ5.5 ሚሊዮን በላይ ወላጅ የሌላቸው ህፃናት አሉ
እነዚህ ህፃናት ማለት ነው እጅግ ቁጥሩ በጣም ብዙ ነው። ይሄ ማለት ከኢትዮጵያ ህዝብ ከአምስት በመቶ በላይ ወላጅ የሌላቸው ህፃናት ናቸው። ስለዚህ እነዚህን ሁሉ በተቻለ መጠን አቅም በፈቀደ መልኩ መርዳት ማገዝ ያስፈልጋል። ደግሞ ይሄ ቤተክርስቲያን የመሰረተችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህፃናት ነፍሰው ጉዳይ ድርጅት 46 ዓመት ልምድ አለው። ማንንም በኢትዮጵያ ውስጥ እንዲህ አይነት ተቋም ልምድ ያለው የለም። ልጆችን በማሳደግ ከ42000 በላይ ወላጅ የሌላቸው ህፃናት አሳድጎ ለቁም ነገር ያበቃ የለም። ስለዚህ ልምድም ስላለው እነዚህን ስራዎችን የማገዝም ኃላፊነት አለባቸው። ምክንያቱም አሳድጎ ለቁም ነገር አብቅቷቸዋል። አንዳንድ እንቅስቃሴዎችም አሉ። አሁን ለምሳሌ ባህር ዳር ያደገ አንድ ወንድማችን ዘላለም የሚባል አሁን አሜሪካ ሀገር ነው ያለው። ወርልድ ባንክ ነው የሚሰራው። የዓለም ባንክ ነው የሚሰራው። በዓለም ባንክ እየሰራ ያለ በየወሩ በሚልከው በአመት ያው በአመት አንድ ጊዜ ነው የሚልከው እና 12 ህፃናትን ባህር ዳር ፋውንዴሽን የሚላቋቁሞ እዛው ባህር ዳር ያደገበት ቦታ ላይ ልጆችን ያሳደገ ይገኛል። ስለዚህ እንዲህ አይነት አራያነት ያለው ስራ እንዲሰሩ ይጣበቃል። ስለዚህ ከነሱም ከሌላውም ከመላው ኢትዮጵያውያንም እንጣበቃለን። ከእናንተ ጋር በአምባሳደርነት እየሰሩ ያሉ ኢትዮጵያውያን ማለት አሉ? አዎ። እንግዲህ እንቅስቃሴ አሁን በይፋ በደንብ አልጀመርንም። ምክንያቱም ለመጀመር ስንል ይሄ ያው የኮሮና ቫይረስ ወረርሽኙ ተመከሰቱ ተነገረ። ስለዚህ እንግዲህ አንዳንድ ስብሰባዎች ሁሉ እናደርጋቸው ነበሩ፣ እነሱን ሁሉ ሰረዝን። ምክንያቱም መመሪያ ነው፣ መንግስት ያስተላለፈው መመሪያ አለ፣ ቅዱስ ቤተክርስቲያናችን ያስተላለፈችው መመሪያ አለ። ስለዚህ እንደ መንግስት ያው ማለት እኛ ከመንግስት አካላት ጋር አብረን እንደ መስራታችን የመንግስትን መመሪያ እናከብራለን። እንደገናም ደግሞ ቤተክርስቲያን የመሰረተችው ተቋምም እንደመሆኑ መጠን ቅዱሳን ፓትርያርኮች ብፁዓን አባቶች ያስተላለፉትን መመሪያ እናከብራለን። በዛ መሰረት ያን ሆኖብን እንጂ በይፋ በተለይ በጎ ፈቃድ ልኡካንን ብዙ አርቲስቶች፣ ታዋቂ ሰዎች ያሉበት እሱን ሁሉ ጋዜጠኞች ብዙ በቃ ለሀገር ትልቅ ውለታ እያደረጉ ያሉ እነሱን ሁሉ ያካተተ የበጎ ፈቃድ ልኡካን የተመረጡ ነበሩ። እነሱን ግን እግዚአብሔር ፈቅዶ ይሄም ችግር ተወግዶ ከዛ በኋላ ባለው ስራችንን መስራት ስላለብን እንቀጥላለን ማለት ነው። ሌላው እንግዲህ አሁን ላይ በተለይ ወጣቶች ላይ በጣም እየሰሩ ካሉ የቤተክርስቲያናችን ልጆች አንዱ ምህረት አብ ነው። ምህረት አብ በማንቂያ ደውል በጣም ብዙ ወጣቶችን ወደ ቤተክርስቲያን ፊታቸውን እንዲመለሱ አድርጓልና ስለ ማንቂያ ደውል ምን የሚሰጡን አስተያየት አለ? ምን አይነት ስሜት ይሰማዎታል? ጥሩ ነው። እኔ በጣም ደስ ብሎኛል። ምክንያቱም ይሄ ማንቂያ ደውል ህዝቡ ራሱን እንዲያውቅና ጥንቃቄም እንዲያደርግ የሚያሳስብ መልእክት ነው። በተለይ ለቤተክርስቲያን ድጋፍ እንዲሰጥ ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንግዲህ ከክቡር ጠቅላይ ሚኒስትሩ የምንሰማው አገር ናት ነው፣ ግን ቤተክርስቲያን ዓለም ናት ማለት ይቻላል። ምክንያቱም እኛ አሁን ራሱ እየታዘብናቸው ያሉት ነገሮች አሉ። አሁን ለምሳሌ ማይጠንት የማጠን ስነ ስርዓቱ በኢትዮጵያ ምድር ብቻ አይደለም፣ በአሜሪካ ምድር ሁለት ግዛቶች ላይ ሲካሄድ አይተናል። ይህ ማለት ቤተክርስቲያን ዓለም አቀፋዊት ናት። አገልግሎቷ ደግሞም አንዳንድ እየተረሳ ነው እንጂ አሁን ምናልባት እንግዲህ ምናልባት በዚህ ነገር ላይ አስተያየት ለመስጠት ምናልባት አቅሜ ላይሆን ይችላል፣ ግን እስከማውቀው ድረስ እስከ ቅርብ ጊዜ ድረስ በተለይ የኤምባሲ ኢትዮጵያን ኤምባሲ በሌለበት ቦታ ላይ ቤተክርስቲያን የአምባሳደርነትን ሚና ሁሉ የተጫወተችበት አለ። ቀድማ ቤተክርስቲያን ሄዳ እዛ በወቅቱ የነበሩት ቅዱሳን ፓትርያርኮች ለምዕመናኑ መንፈሳዊ አገልግሎት እንዲሰጥ ውጭ ሀገር ድረስ ሀገረ ስብከት ይመሰርቱ ነበር እና በዛ ባለው ሀገረ ስብከት ኤምባሲ በሌለበት ቦታ ላይ ራሷ የአምባሳደርነት ሚና ወይም ደግሞ ልዑክ ሆና ቤተክርስቲያን ሀገሪቷን ወክላ የሰራችበት ሁኔታም ስላለ ቤተክርስቲያን ዓለም አቀፋዊት ናት። ስለዚህ ዓለም አቀፋዊት የሆነችው ቤተክርስቲያንን ወጣቱ በተለይ ተከታዩ የእምነት ተከታዩ እንዲያውቅ መደረጉ በጣም አስፈላጊ ነው። ምክንያቱም ቤተክርስቲያን ለአማኞቿ ብቻ ሳይሆን ለመላው ኢትዮጵያውያን ባለውለታ ናት። ቅድም እንዳልነው የአምባሳደርነትን ሚና ተጫውታ ለሀገርም ብዙ ብዙ ያበረከተችው ነገር አለ። ለሀገር አንድነቱ ጸንቶ እንዲቆይ፣ ስነ ምግባሩ እንዲኖር ቤተክርስቲያን የተጫወተችው ሚና ማንም ምንም ሊተካ የሚችልም አይደለም። ስለዚህ መምህራኑ ያው ብዙዎች መምህራን
መምህር ምህረታብን ጨምሮ ሌሎችንም መምህራንም ተከታትለናቸዋል። ጥሩ ነው። ይሄ የማንቂያ ደውል እጅግ አስፈላጊነት ያለውና የቤተክርስቲያን ልዕልና ለሀገር ለወገን ያደረገችውን ውለታ የሚያስታውስ በመሆኑ እጅግ አስፈላጊና ወቅታዊ ነበር ማለት ይቻላል። ዋናው ትልቁ ተቋማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናትና ሰብ ጉዳይ ድርጅት ቀደም ብዬ እንደገለጽኩት አሁን ያለው የውጭ ድጋፍ ቀንሷል። ምክንያቱም በፊት የነበሩት ማዕከላት 36 ናቸው። በየጊዜው ከበጀት ጥረት ከውጭ እርዳታ ጥረት አኳያ ወደ 18 ወርዷል ማለት በግማሽ ቀንሷል። ይህ ማለት በቤተክርስቲያን በራሷ በኢትዮጵያ ኦርቶዶክስ ቤተክርስቲያን ጻድቃን ሰብ ጉዳይ ድርጅት ስር የሚገኘው ጓራሰና ጠቅላላ ሆስፒታልን ጨምሮ 18 ናቸው። ስለዚህ እነዚህ ማዕከላት አንዴ በውስጥ ያሉ ህፃናት ቁጥር መጨመር አለበት። ችግሩ አለ። ቀደም የነገለስኩት ቁጥሩ ከ5.5 ሚሊዮን በላይ ነው ወላጅ የሌላቸው ህፃናት። ስለዚህ እነዚህ ህፃናት መድረስ ግድ ይለናል። እኛ የውጭ ድጋፍ መጠበቅም የለብንም። ለምን? ኢትዮጵያውያን ሰርታችን መረዳዳት ባህሉ አለን። ባህሉስ ካለን ድረስ መረዳዳት ኢትዮጵያውያን ለኢትዮጵያውያን እጅግ አስፈላጊ ነው። ይህ ድርጅት ደግሞ በተጠያቂነት ነው እየሰራ ያለው። ያንዳንዷ የምትመጣው አሽራፊ ሳንቲም ምን ላይ መዋል እንዳለባት በደም ጠንቅቆ ያውቃል። የራሱ ስትራቴጂክ ፕላን ወይም ደግሞ መሪ ዕቅድ አለው። የራሱ የተለያዩ ጋይድላይንስ ማለት እንደዚህ መመሪያዎች አሉ። ያንዳንዱ ከፋይናንስ መመሪያ ጀምሮ ያንዳንዷ ተጠብቆ ነው የሚሰራው። ምክንያቱም ግዴታችንም ጭምር ነው። ግልጽነት ያለው አሰራር መስራት ማሳየት ግዴታችንም ነው። ምክንያቱም የሰው ልጅ መጠቀም ያለበት ከሚሰጠው ደሞዙ ብቻ ነው። ከዚህ ውጪ ያለ በሙሉ አይፈቀድም፣ ሊፈቀድም አይገባም። ስለዚህ በተጠያቂነት እየሰራን ስለሆነ ይህንን አውቀው በተለይ ይህንን መልእክት የሚከታተሉ ሁሉ እንዲያግዙን ያስፈልጋል። ሊያግዙን ይገባል። አሁን በቅርቡ የጀመርነው አለ ከኢትዮ ቴሌኮም ባገኘነው ሾርት ኮድ 6650 ኤ ብለው 3 ብር ብቻ እንዲለግሱ አደራ እንላለን። 6650 ኤ የምትለዋል በመጻፍ ቢልኩልን 33 ብር ብዙ ስራ ይሰራል። ምክንያቱም ኢትዮጵያውያን ብዙ ነን፣ እኛ ብዙ ነን። ምንሰጠው ትንሽ ናት፣ ግን ያቺ ትንሽ ከብዛታችን አኳያ ተባስታ የተሻለ ነገር ታመጣለች። ልጆችንም ለመርዳት አሁን ያሉትንም ቢሆን ለማገዝ እንችላለን። ምክንያቱም የበጀት ጥረት አለን። ምክንያቱም የተለያዩ በበጎ ፈቃድ የሚለግሱን ለጋሾች የአቅማቸውን ነው የሚሰጡት። ለምሳሌ አንድ የግሪክ ማህበረሰብ ለአንድ ወላጅ ህፃን ይረዳል 440 ብር ብቻ ነው። ያቺ 440 ብር ለአንድ ህፃን በወር ምንድን ነው የሚሆነው? ይሄ ካልተደጎመ አስቸጋሪ ነው። ለምሳሌ ዩኒቨርሲቲ ለሚማሩ አሁን የኮሌጅ ኪስ ገንዘብ እንሰጣቸዋለን። አሁን 220 ብር የሚሰጣቸዋለን። አሁን 220 ብር ምን ሊያደርግ ነው? ከባድ ነው። ስለዚህ እሱን ሁሉ መደጎም ያስፈልገናል። ሌሎች አዳዲስ ልጆችን ማገዝ፣ መርዳት፣ ቤተሰቦችን መርዳት። ምክንያቱም የህፃናትና ቤተሰብ ነው ስሙ። ስለዚህ ችግረኛ ቤተሰቦች ኢትዮጵያውያን አሉ። ኢትዮጵያውያን መጠበቅም አለብን። ልጆቻችን እንትን እንዳይሉ ወደ ስደት እንዳይሄዱ፣ ምክንያቱም አድገው ደግሞ ተስፋ ቆርጠው ወደ ስደት እንዳይሄዱ ሁሉንም መጠበቅ አለብን። ባሉበት ጸንተው ባሉበት እንዲኖሩ ሀገራቸውን እንዲያገለግሉ የኢትዮጵያዊነት ስሜት ማስረጽም አለብን። የሀገር ስሜት ሀገራችን ናት እናገለግላ ብንቸገርም ሀገራችንን ተቸግረን ነው ማገልገል ያለብን የሚለውን ስሜትም ማሳደር አለብን። ስለዚህ ለዚህ እንዲያግዙን አሁንም በድጋሚ እንጠይቃለን። ምክንያቱም ቅድም እንዳልኩት ትንሽ ነው። ለምሳሌ የኢትዮጵያ ባለው ደረጃው ስታንዳርዱ ማለት ነው ወደ 1800 ብር ነው አንድ ልጅ ለማሳደግ። በማዕከል ውስጥ ያለው ስታንዳርድ ይሄ ነው፣ ግን ከስታንዳርዱ አኳያ በጣም ዝቅተኛ ነው ያለንበት ሁኔታ ማለት ነው። ስለዚህ ይሄ ሁሉ ኃላፊነትም አለብን። ኃላፊነት ስላለብን ይህን መልእክት የምናስተላልፈው ለዛ ነው። ግን ተመስገን እየሰራን ነው። ምክንያቱም 497 ህጻናት አሁንም በማዕከላት ውስጥ እያደጉ ይገኛሉ። በተለያዩ ማዕከላት በአጠቃላይ 4395 በቀደም ብዬ እንደገለጽኩት በማዕከላት ውስጥ በዩኒቨርሲቲና ኮሌጆች እንደገናም ደግሞ በማህበረሰብ ውስጥ ከዛም ደግሞ 2648 ደግሞ እንደዚሁ ቀጥተኛ ለሆነ ድጋፍ ትምህርት እንዲያገኙ ትምህርታቸውን እንዳያቋርጡ ደግሞ ተምረው አገሪቷን እንዲያገለግሉ ይህን ነው። ከወቅታዊ ባለ መልእክት ጋር ተያያዘ ከወቅታዊ ሁኔታ ጋር ተያያዘ ያለኝ መልእክት ምንድን ነው? ህብረተሰቡ ራሱ እንዲጠብቅ ያስፈልጋል። ምክንያቱም ይሄ የኮሮና ቫይረስ የሚሰራጨው በንክኪ
በተለይ ቅርብ በመቀራረብ ስለሆነ ለጊዜውም ቢሆን ይህን ነገር ማድረግ ቅዱስ ፓትርያርካችን እንዳስተላለፉት በሰሙነ ሕማማት እንደሚደረገው ሰላምታ እማሄ ማለት በአንገት ብቻ የሚደረግ ይሄ የኖረ ስርዓት ነው፣ የቤተክርስቲያን ስርዓት ነው። እማሄ ስነ ስርዓት እንትን ሁልጊዜ በዕለት ዕለት በጸሎተ ቅዳሴ ላይ የሚካሄድም ጭምር ነው እማሄ። እንደገና ደግሞ በስፋት ደግሞ በሰሙነ ሕማማት የሚደረግ ስለሆነ ያንን ማድረጉ ደግሞ የኢትዮጵያውያን ባህል ይሄው ነው። መጨባበጥ እኮ ለሌላ የተማርነው ካልሆነ በስተቀር በአንገት ነው። በአንገት ለሰው ልጅ የአክብሮት ማለት ነው። ማክበርም ነው። አሁን ማክበርም እንዲመጣም ነው መቼም እግዚአብሔር ይሆናል አያውቅም እንደዛ የሆነው እና እንድንከባበር ነው። አሁን መጨባበጡ መከባበር አይደለም፣ ግን በአንገት ሲሆን አክብሮትን ነው የሚያመለክተው እና ይህንን ማድረግ ንጽህናን መጠበቅ አገኝ በተገኘው ነገር ግድ መቼም አልኮልም ምንም ላይገኝ ይችላል ወይ ያለው ግን ቀላሉ ሳሙናና ውሃ ባለበት ቦታ ላይ በተሰጠው መመሪያ ከፌደራል ጤና ሚኒስቴር በተሰጠው መመሪያ መሰረት መታጠብ እነዚህን ሁሉ ማድረጉ ጠቃሚ ነው። ምክንያቱም ራስን መጠበቅ አስፈላጊነት አለው። እግዚአብሔርንም ማማረር የለብንም። በተሻለ መጠን በሚሰጠን ምክር መሰረት ራስን መጠበቅ ያስፈልጋል የሚል ነው። እግዚአብሔር ደግሞ ቸርነቱ ወቸም ለሁላችንም ዓለምንም ሁሉ የሚታደገው እግዚአብሔር ስለሆነ ሁሉንም የፈጠረ ዓለምን ሁሉ በእጁ የያዘ ራሱ ባለቤቱ መድኃኒዓለም ኢየሱስ ክርስቶስ ይህንን ወረርሽኝ እንደሚያጠፋልን እምነታችን የጸና ነው። ደግሞም ሁሉም ሰው ራሱን እንዲመረምርም ያስፈልጋል። ቆም ብሎ ራሱን የሰራውን ኃጢአት እየተናዘዘ ቢኖር ቢቆይ ጥሩ ነው። ምክንያቱም አስፈላጊነት አለው። እግዚአብሔርን አስቀይመናል፣ በድለናል፣ አምፀንበታል። ስለዚህ መቼም አባት ያው ልጆቹን ይቆነጥጣልና ቁንጥጫም ሊሆን ይችላልና በተሻለ መጠን ሁሉም ሰው ራሱን ቆም ብሎ አይቶ ወደ መምህረ ንስሐ እንግዲህ እንደ ኦርቶዶክሳዊት ተዋህዶ ሃይማኖት ካህን ማስተላልፈው መልእክት ይህን ይመስላል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህጻናትና ቤተሰብ ጉዳይ ድርጅትንም አግዙ፣ እርዱ። አሁን በዚህ ጊዜ እንፈልጋለን ደረቅ ምግቦች፣ እነዚህ ነገሮች ያስፈልጉናል፣ ለልጆቻችን ያስፈልጉናል። በእኛ በኩል ልገሳውን ማካሄድም ይቻላል እና ይሄ ቢኖርልን እኛ ደስ ይለናል። ስለዚህ እየተሰባሰበ እንደሆነ እናውቃለን። ከክቡር ጠቅላይ ሚኒስትሩ መልእክት እያስተላለፉ እንደሆነ ሁሉ እንከታተላለን። ይህ መልእክት እኛንም ጭምር የሚመለከት ስለሆነ እንዲያግዙን በዚህ አጋጣሚ አድራልን እንላለን። 6650 ኤ 3 ብር ብቻ በመላክ ድርጅታችንን ማገዝ ልጆቹን ለማሳደግ አስተዋጽኦ ማበርከት መሆኑን በዚህ አጋጣሚ አደራ ለማለት እፈልጋለሁ። ስለተከታተላችሁን እግዚአብሔር ይስጥልን፣ እናመሰግናለን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።